የሉቃስ ወንጌል ምዕራፍ 22 ቁጥር 47 ጀምሮ ያለው ቃል የሉቃስ ወንጌል ምዕራፍ 22 ከቁጥር 47 ስፍራውን በጌታ ስም አነባለሁ። በጌታ ስም እንሰማለን። ገናም ሲናገር እነሆ ሰዎች መጡ። ከ12ቱ አንዱም ይሁዳ የሚባለው ይቀድማቸው ነበር። ሊሰማውም ወደ ኢየሱስ ቀረበ። ኢየሱስ ግን ይሁዳ ሆይ በመሳም የሰውን ልጅ አሳልፈ ትሰጣለህን? አለው። በዙሪያው የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸውን? አሉት። ከነርሱም አንዱ የሊቀ ካህናቱን ባሪያ መጥቶ ቀኝ ጆሮውን ቆረጠው። ኢየሱስ ግን መልሶ ይህንስ ፍቃድ አለ ጆሮን ዳስሶ ፈወሰው። ኢየሱስም ወደ እርሱ ለመጡበት ለካህናት አለቆችና ለመቅደስ አዛዦች ለሽማግሌዎችም ወንበዴን እንደምትይዙ ሰይፍና ጎመድ ይዛችሁ መጣችሁ ወጣችሁን? በመቅደስ እለት እለት ከእናንተ ጋር ሲሆን እጆቻችሁን አልዘረጋችሁብኝም። ይህ ግን ጊዜያችሁ ነውና የጨለማው ስልጣን ነው አላቸው። ይዘውም ወሰዱት፣ ወደ ሊቀ ካህናቱም ቤትም አገቡት። ጴጥሮስም ርቆ ይከተለው ነበር። ተባረክልኝ። አሜን። በክርስትና ትልቅ ቦታ የሚይዘው ፍቅር ነው። ፍቅር የሌለው ሰው ጌታ ማየት አይችልም። ቀጥሎ ደግሞ ፍቅር ማለት ስሙዝ በሆነ ቦታ ላይ ቀላል ነው፣ ግን አንዳንዴ ወደ ፍቅር የማያስገባ ጉዳዮች አለው። ኢየሱስን የደረሰው መከራ ብዙ አይደለም፣ ጥቂት ነው። ያም ደግሞ ከአእምሮ ማይረሳ መከራ ነው። ኢየሱስ ጌታ ነው። መከራ ሊያመጣ የሚችሉ ሶስት ሰዎች፣ አንደኛ ካዲዎች። የሚክዱ ሰዎች መከራ ያመጣሉ። ከኢየሱስ ጋር አብሮ የቆየ ሶስት ዓመት ምናምን አብሮ የቆየ የልብ ሰው የቅርብ ሰው እንደው ገንዘብ ያዥ በምንም አይጠራጠርም። ይሁዳ እንደሚቀየር ይሁዳ እንደሚለወጥ አስቦ አያውቅም። ጌታ ነው፣ ነቢይ ነው፣ ግን እንደዚህ እንደሚሆን አላወቀም። ይሁዳ ግን ተቀየረ። ገንዘብ ፍለጋ ይመስላል፣ ግን ጠጋ ብላችሁ ካያችሁ ጉዳይ ከዛ ያለፈ ነው። ያለው እንዲህ ነው፣ ሄጄ እስመዋለሁ፣ እኔ የምስመው እሱ ነው አለ። በልዩ ምልክት ለምን እንደጠላ አይታወቅም። በዮሐንስ ወንጌል በከንቱ እንደጠሉኝ በከንቱ ሰዎች ይጠላቸዋል። በኋላ ያለው ይሄ ነው። በአንዳንድ ሰው በከንቱ ይጠላል፣ አይወድም። በቃ ምንም ብታበላ ብታጠጣ ብታስተምር አብረን ብናመልክ አብረን ብንኖር በከንቱ ሰው ይነሳበል። አንዳንድ እኔን በከንቱ እንደጠሉኝ እናንተንም በከንቱ ሰዎች ይጠላቸዋል። ምግርም ነው። አስቦ የማያውቀው ሰው ነው ኢየሱስን የካደው። ደግሞ የራሴ የምትለው ሰው ደግሞ ስኪት ያማል። ሌላማ ትጠነቀቃለህ። ሲጀመር ተስፋ አታደርግም፣ ግን የልብ ሰው ስኪት በጣም የሚያምክ። አንዳንድ ጸልዬ እናውቃለን፣ አስታርቀን እናውቃለን፣ ለሽምግልና ተቀምጠን እናውቃለን፣ ሰምተንም እናውቃለን። የልብ ሰው የጎደው ሰው ቶሎ አይመለስም። ኢየሱስ በነሐና አይገረምም፣ በቀያፋ አይገረምም፣ በወንበዴዎቹ አይገረምም። ድሮ ከወንበዴ ምን ይጠበቃል? ከሐና ከቀያፋ ምን ይጠበቃል? ከክፉ ሰው ምን ይጠበቃል? ስላቸው ናን። ግን ይሁዳ ይህ ጉዳይ ሲያደርግ በጣም ተገረመ። ያለውም እንዲህ ነው፣ ይሁዳ ሆይ የሰውን ልጅ በመሳም አሳልፈ ትሰጣለህ? ማንንም ይቅር ብል እንኳን የዚህ ሰው ጉዳይ ይቅር አይደለም። በመቃብር አንገናኝም የሚባሉ ሰዎች አሉ። በጣም ልብ የተጎዳ ሰው እንደዛ ነው የምለው። ተጎዳው፣ አዘንኩ፣
አሁን ዛሬ ላይ በየቸርች ከሚያመልኩ ሰዎች በላይ በአንዳንድ ምክንያት ተሰናክሎ ቤት ውስጥ የቀሩ ሰዎች ከሚያመልኩ ሰው በላይ ነው እንትናም ጎደኝ እንትናም ጎደኝ እንትናም ጎደኝ ፓስተሩ ጎደኝ ነብዩ ጎደኝ እንትና ጎደኝ የጌታ ቤት ብዬ ተጎደም የተጎዱ ሰዎች ብዙ ሰዎች እንደታወቃል ከጥሎ የልብ ሰዎች ውክልና ሰጠ ሀደራ ብዬ እጄ ነበረ በልጆቼ ላይ ባለቤቴን ስመጣ ግን ሀደራ ብዬ ነበር እንትና በዚህ ጉዳይ ላይ ስመጣ ግን አንዳንድ ሰምቼ አውቃለሁ ሰባት ዓመት ሰራሁ አረብ ሀገር ሆኜ ገንዘብ ላኩ ስመጣ አምስት ሳንቲም የለም አንዳንዱ መቋቋም ይችላል አንዳንዱ ራሱን ያጠፋል አንዳንዱ መርዝ ይጠጣል አንዳንዱ ከፎቅ ይወርቃል አንዳንዱ ሰው ይገላል አንዳንዱ ይታሰራል ለምን ካላችሁ ያላሰበው ሰው ነው የጎዳው ዳዊት ጎልያድን ችሏል ሳኦልን ችሏል መንግስት ተነስቶ ችሏል ግን የገዛ ልጁ በሱ ላይ በተነሳ ጊዜ መቋቋም አልቻለ ለመጀመሪያ ጊዜ ያለ ቦዲ ጋርድ ጫማን አውጥቶ ልብስ አውልቆ እንዳበደ ሰው ይጮህ እየሮጠ የራሱ የሆነ ሰው በጎዳው ቀን ነው ኢየሱስ ያሳዘነው ይሁዳ ሲነሳ ነው ጌታ ሆኖ ለምን ተገረመ የሚያስብለው ግን ቁጭ አድርጎ ያስተማረው ያሰለጥነው የሱ ተከታይ የሱ ሰው ጌታ እንደሆነ እያወቀ ነቢይ እንደሆነ እያወቀ ስንት ድንቅና ታምራት እያየ ያን የሚያደርገው ሰው እኔ ሄጄ ስሙዋለሁ ያን ሰው ያዙት ብሎ ወንበዴዎችን መሳሪያ የያዙ ቢላ የያዙ ሊገሉ ያሉ ሰዎችን ምስኪን ጌታ መልካም ጌታ ጥሩን ጌታ አቤት ይሰው ለዛ ከሆነ የሰው ልብ እጅግ ክፉ ነው በዚህ ጉባኤ ላይ ብንጸልም አይመለስ ሰው አለ የተጎዳ ሰው አለ ያዘነ ሰው አለ በጣም ያዘነ ሰው አለ መቆም ያቃተው ሰው አለ ጌታን እየወደደ ያዘነ ሰው አለ የተጎዳ ሰው አለ መቆም ያቃተው ሰው አለ ኢየሱስ ጌታ ነው ኢየሱስ ጌታ ነው ጉዳት ደርሶብሃል ለአንዳንዱ ሌላ ዳኛ ሳያስፈልግ እራሱ ጌታ ልጅ ተጎድቷል በአዘን ተመቷል የልብ ሰው ጎድቷል ወንድሙ እንትና ጎድቷል እንትና እንትና አድርጓል ከጌታ የሰማውም ይሄ ነው መልህም ይሄ ነው አይዞም ልብን ጠብቅ ጨርሽ ያለው ልብን ጠብቅ ይሄም አለ ጌታ አንዳንድ ሰዎችን በማይመች መንገድም ያስተማረ ነው ከባለጌዎች ጋርም ያስተማረ ነው ከምናምንት ጋር አርጎም ያስተማረ ነው አሁን ግን አንዳንድ ሰዎች ይሄ ሁሉ አልፋቸዋል ትላንትና መልካም ሰዎችን ክፉ ሰዎችን አይታቸዋል አሁን አስቸጋሪ ሰዎችም ያያቸው ነው የራሱ ሰውም እየጎዳ ነው ያለው እርግጠኛ ሆኜ ነው የምናገረው ቀጣይ ባለው ጊዜያቶች ውስጥ ለብዙ ሰው ምሳሌ ትሆናለህ የወደቀው ልብ ገና ይፈወሳል አሜን የተበላሸው ህይወት ገና ይመለሳል አሜን እግዚአብሔር ከዛሬ ቀንጀሞ የካሳ ሰው ያዘጋጃል አሜን ኢየሱስ ጌታ ነው አሜን ስለዚህ ከሚጎዱ መከራ ከሚያደርሱ ሰዎች መካከል አንደኛው ካጆች የሚክድ ሰው ያ ሰው ይጎዳል ሁለተኛ ነገር በአጠገቤ እውቀት የሌላቸው ሰዎች ካሉ እነ ጴጥሮስ አለ እኮ ቀን ቀን ሐዋርያ ማታ ማታ ባንዳ ጠየቀ ያለው በጣም ተናደደ በብላ ሊበላው ጥያቄ ጥሩ ነው ግን መልሱን አልጠበቀ በብላ ሊበላው ይህን ሰውዬ ችኩል ሰው ጌታ እኮ ቢያማክር ጌታ ይናገራል ቆይ ብላ ታንሳ ብላ የሚያንሳ በብላ ይሞታል አንተ ግን እንዳታደርገው ይለው ነበረ ጠየቀ እንጂ አልታገሰም
ጠላት በብላ የሚያሸንፍ ይመስላል ጌታ ግን ያለው ይሄ ነው እኔ እኮ አባ ብዬ ቢጠራ በስንት ሺ የሚቆጠር መልአክ አሁን ይመጣል ግን ጊዜው አይደለም ማለት በአጠገቤ ያሉ ሰዎች ጠንካራ ካልሆኑ የትዳር ጓደኛሽ የመስሪያ ቤት ጓደኛ የቸርች ጓደኛ ባልሽ ራሱ ልጆች ራሱ ጠንካራ ካልሆኑ አሁን ብትሄዱ በየማረሚያ ያሉ ሰዎች ሁሉ ትላንትና ጨዋ ሰዎች ናቸው በአንድ ንዴት ራሳቸውን መቋቋም አቅቶ ትንሽ ጉዳይ እኮ ነው አንተ ያሉ ሁሉ 17 ዓመት 15 ዓመት ተጋብላችሁ ስታዩ ተጣልቶ ማያቅ ሰው ሁሉ ታስረዋል ሰይጣን የሚፈልገው ይሄ ነው ግን አንዳንድ ሰዎች እየጎዳ ምንድን ነው በአጠገቢ ሁልጊዜ በህይወታችሁ ማነው በእኔ ዙሪያ ያለ ከማ ጋር ነው ያለው በሉት ኢየሱስ ጌታ ነው እውቀት የሌላቸው ሰዎች በአጠገቢ ካሉ ይጎድሃል ጉዳቱ ግን የጋራ ይሆናል ባለቤትሽ እውቀት ከሌለው ብርቱ ካልሆነ የእሱ ጓደኛ ካላይሽ ይጎዳሻል ጉዳቱ ግን በኋላ የጋራ ይሆናል ብታሰርም ብገልም ብመታም ጉዳይ አስቸጋሪ ነው ለባለቤትሽ የልብ ሰው ማን ነው ከማ ጋር ነው ሞሎ ላንችስ የልብ ሰው ማን ነው ከማ ጋር ነው የምትውይ ጦሱ በጣም ብዙ ነው ካላችሁ ቢዝነስ ካላችሁ ቸርች ካላችሁ በሆነ መስሪያ ቤት ካላችሁ የግል ድርጅቶች ካላችሁ ባለቤት እያንዳንዱ ዙሪያ ላይ የራሳችሁ የተባለ ጨዋ ሰው ያስፈልጋል ኢየሱስን ሊጎዳ ከቻለው ጉዳይ ውስጥ በእርግጥ እሱ አይጎዳም ግን መከራ ሲመጣ ሌላ መከራ ጨምሩ ሰዎች እውቀት ያጡ ሰዎች ናቸው ኢየሱስ ጌታ ነው አሜን እውቀት ያጡ ሰዎች እንዴት ነው መቀየር የምንችለው በማስተማር በመምከር ስመኝ ጌታ ከእኛ ጋር አለ አጥፋ ብንል በዙሪያ ያሉ ሰዎች እነማን ናቸው ስሙ የተባረከ ይሆነ ወደ ዋና ሀሳቤ ስመለስ እዚያ ነ እንዲያደርጉ እስቲ እንዲያደርጉ አሁን ስለምጸልይ ይሄ ሁሉ ጊዜ አልፈ ለሰው ስለምትሆን ያዘልኝ እንደዚህ ኢየሱስ ጌታ ነው አሜን በጌታ ፊት እኛን የምናገረው መቋቋም ያቃታችሁ ሰዎች ብዙ ሰዎች አላችሁ ዛሬ የእስራኤል ጌታ እግዚአብሔር ለብዙዎቻችሁ የካሳ ጊዜ ያዘጋጅልሃል አሜን ነገሮቻችሁ ሁሉ ያማረ ይሆናል ይሆናል ሶስተኛ ነገር የእስራኤል ጌታ እግዚአብሔር ካረዳቸው በስተቀር ለይታችን ማወቅ አልቻልን ጉዳይ አስቸጋሪ ነው አንዳንድ ሰዎች ጫርቅ ለብሷል ከላይ በኩል ልብስ ይመስላል ጠጋ ብላችሁ ግን ስታዩ በሰይጣን ተይዟል በሰይጣን የተሞሉ ሰዎች ይሁዳ ተሞልቷል ትዝ ይላችሁ ጴጥሮስን አንዶው ሲያናግ ያለው እንዲህ ነው እንዲህ እያየ ምንድን ነው ያለው አንተ ሰይጣን ነው ያለው ትላንትና ሐዋርያ ብሎ ናዝ ወድሜ እዚቁምስት ትላንትና ሐዋርያ ነው ብሎ ሾሞ ደሞ ሌላ ቀን ምን አለ አንተ ሰይጣን በአንድ ሰው ለሁለት ሰው መናገሩ አይደለም ላከ የማይታይ ሰይጣን ከጀርባ አለ በሌላ ቋንቋ ጴጥሮስን ሳባ አደረገና መንፈሱን አንተ ሰይጣን ያስ እንደማለት ነው ለአንዳንድ ሰዎች የራስህ ሰው እየመሰለ ኮላ በኩል የሚያወራው ጉዳይ ከባድ ነው ሰውየው ተሞልቷል ምንም ፓስተር ነው ብትል ነቢይ ነው ብትል ዘማሪ ነው ብትል ሰይጣን መጥቶበታል ቃየል ሳይነግስብህ ንገስበት ቀስ ካልክ ይነግስብሃል ብርቱ ከሆንክ ይሄ የሰማ ቃየል ነው ወንድሙን ገደለ የከተማ ካንቲባ ሳይሆን የቀበሌ ሊቀመንበር ሳይሆን ዳኛ ሳይሆን ጌታ ግን እንዲህ አለው ቃየል ሆይ የወንድሜ ደም የጮኸ ነው ወንድሜ ወዴት ነው አለው መልሱ የሚገርም ነው የወንድሜ ጠባቂ ነው እንዴ እኔ ወንድሜ ጠባቂ ነኝ እንዴ ለጌታ እንዲህ ይመልሳል ሰው ከተሞላ እንዲህ ነው የምናገረው ለጌታ እኮ እኔ የወንድሜ ጠባቂ አይባልም ትላንትና ገሎ ቢሆን እንኳን ሶሪ ነው ማለት ነበረበት ተናግረን ነበረ በቃ ማረኝ
أنا تعلقون دكم كبلو مورك نبربت نجي غروجن كتراس وقع إني ميا أنا ميارا إني يا وندي مت أباك إني يتمول سويت كتعاو ثاو تسويت يسوس جيتانا يسوس جيتانا أهون لسالي لا تونو دينجاي لمتا كلو وهاي سانة ب لماذا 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 أكيد أفضل تناقير، بدان تناقيرنا. أكيد أفضل تناقير ما لك كده تناقيرنا. سكوا يفرع، متفصلنا. داود كبر سابي كاتينيا، أوريون أزكاد دله. يو يبر سابي أبات أبات أكيد أفضلنا. كم إنيانا، داود نقصنا إنجي، أكيد أفضلنا مفرع. إين داود دي مياكل؟ أكيد أفضل كم إنيانا، عندك يا زاي لك. زاري هجر من بالادر كم كوي عندك ناقين يالو يمير سونا جين داود عندك بهي وتو بتان ثامم مه دكمة عادنو سكوا دكمة كألقا موردس كم أشدرس ثينيا بهي وتو لما جم مدرك زى إن زين بستاسن ثامم وراء تسمى إندي يمين داود ثامون إيه وراء يسمى أكيد أفضل إسكوا بيتو متى سمتى ثامون دكمون تاني توال كلاي بكل سي اورا اند زمن نمي اورا كلاي بكل سي ناغر اند تشوا سو نمي اورا ابرو اند مسرا سو نمي اورا وند مي داوود من هونك ايو دكموان الگاو سر ومبر تسوتو كوتش بلوال بي اي يدك متا يالو اندي نو كساول لا يگتا منفس بتنسا گزي گتا توقتو نبره لك اندزو اي داوود تنيتول كليجيكار كليجيكار كبرسابيكار جلوال اوريونين جيتان تاكو تو نبر سميتيالو نبي ناتان متو سيناغ سميتيالو دم አለበት زموت አለበት ብዙ መከራ አለበት እርግጠኛ ነኝ ወጀ ነኝ መናገረው ከዚህ ሰውዮ ላይ የጌታ መንፈስ ተነስተዋል ከዚህ በኋላ ጌታ ከሱ ጋር አይሰራም እስራኤል ግን እንዳይበት እስራኤል ግን እንዳይበተን ሰው መሾም አለበት ብሎ እዛ ሆኖ داود يتأيّك فيديو عن سطوان، بوستار قوان، بزاك إذا تناكر أهم بوستار قنو، إندي بلو داود يموت، داود يعين نسا، بتأم دك موال، يكيد هم ينفسم إريقوال، إني إذا وده كتما هيدو سوتشين سبسيبو، أهم كتما إنداي بتن هيزم إنداي بتن للا سو مشو مال لبت، وري جمرال. أكيد أوفر إنده وطا جيتا بقون نمتا يالو إندي نو داويت أبيت مين دالي سمتال أكيد أوفر من عالي داويت عين نسامبلو يورانا يموتا يالينا كتمالي مرجا درسوال داويت عيني توان تامونا يالو يراسي نبي يري بسو يالكو إندي عرق سو إندي نو عالو سو مالت إندي نو እንደምንም ካልጋ ወረደና ያለው እንዲህ ነው ከበርሳቤ ጋር ተኝቻለሁ ኦሪዮንን ገድያለሁ በእጄ ዝሙት አለ ህሊናዬ ይከሰኛል ደም ይከሰኛል ነቢይ ሁሉ ልካሃል ምስቴክ ሁሉ አውቃለሁ ለምን ታመምኩ አለልን እኔ ግን የሚጠይቅ አንድ ነገር አለ እባክ ማረኝ አለው ዘሙት ሰርተ ሰውን ገለ በእጅ ደም ይያለ እንደዚያ አማረኝ ነው የምትለው ማረኝ ይቅር ብያለሁ አለው ይቅር ብያለሁ ምን ብያለሁ ይሞታ የተባለው ዳዊት ከበሽታ ተፈውሶ ሌላ ዛውት ተጭኖ በጣም አምሮበት ጠላቶች ይሞታል ይያሉ ዳዊት ግን ከቤተ መንግስት
በጣም የባሴ አምሮበት ወክ ያረገ ወጣ እንዴ ያለ ጠላቶች እልልላ ይሉብኝ አሜን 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 ሃሌሉያ አንዳን ሰው አፋቸው ቅቤ ልባቸው ከባድ ዳዊትን እንደጎዳ አከጠፈል የኔ ሰው የልብ ሰው አንተ መልካም ሰው አንተ ታመምክ አንተ ንጉስ ታመምክ እዚህ ሚያሮ ሌላ እዛ ሄዶስ ዳዊት ይሞታል የምስራች የምስራች አሜን ይሄ ወር ለእናንተ የመጨረሻ ለእግዚአብሔር ግን የመጀመሪያ ወር አሜን ለብዙዎቻችሁ ሁለት ጉዳይ ካደጋችሁ አንደኛ የተጎዳው ልብህን ሁለተኛ ግን ሰው ጎርቶኛል ግን አንተ ጌታ ሆይ ካላችሁ ሁለተኛ ነገር የወደቃችሁ ሰዎች እንኳን ብትኖሩ ይሄ ቀና ይሄ አንጎ ከማለቆ በፊት እንዲህ ይሆናል ጠላቶች ጠፉ ጠፋ ይያለ ቅድም ወንድ መስና ገን ነበር በፊት ኳላ ነበር የምሰማው አሁን እኔ ይያየው ከዚህ በኋላ ቋንቲ ሞታለ ይያሉ ነበር አለ ወንድ ማጭ ቅድም ሲመሰከር ይሁን ብቻ አንድ የማውራ ነገር አለ አሜን አሜን እንደ አድስት እንደሳለ አሜን እንደ አድስት ጀምራለ አሜን እንደ አድስት እንደሳለ አሜን እንደ አድስት ጀምራለ አሜን እንደ አድስት እንደሳለ አሜን እግዚአብሔር ካንተ ጋር ይሆናል አሜን አንዳንድ ሰዎች በዙሪያችሁ ያሉ ሰዎች ካጆች ውቀት ያላችሁ ሰይጣን ያለባችሁ ጻድቅ ይመስላል ግን ማለያው የሰይጣን ነው ከማ ጋር ነው ያለው እስከምትሉ ድረስ ጉዳት እንጂ መከራ እንጂ ችግር እንጂ መልካም ነገር የለም ባንተ ዙሪያ አንዳንድ ሰዎች ተገባችኋል ጌታ እግዚአብሔር እንዲህ ያደርጋል ከነዚህ አይነት ሰዎች ይለያል አሜን ከነዚህ አይነት ሰዎች ይለያል አሜን ከካዲዎች ይለያል አሜን እውቀት ያላቸው ሰዎችም ያድናሃል አሜን ከተሞሉ ሰዎችም ያድናሃል አሜን ሃሌሉያ በዚህ ጉባኤ ላይ ማረፍ ያልቻለ ሰው አለ በርክበት ሰው ይጎዳሃል በገባህበት ሰው ይጎዳሃል በሰው ተጎዳ ሰው አለ ሰው ማመን ያለ ሰው አለ ሰው ማመን እንዲነው ሰው እንዲነው ያለ ሰው አለ ይሁን ብቻ አሁን ወደ ጌታ እንመለስ ጌታ ምን አረገ ነው በዚህ በሁሉ ይሁዳን ጌታ ምን አረገ ነው ጴጥሮስን ጌታ ምን አረገ ነው ቃኤልን ጌታ ምን አረገ ካዲዮን ጌታ ምን አረገ ይውቀት የለው ሰውዬው ጌታ ምን አረገ ባንዳውን ጌታ ምን አረገ ገዳዩን ጌታ ምን አረገ ኢየሱስ ጌታ ነው አሜን እነዚህ አሶሮት ነገዶች የሚባለው ነው ይመስለኛል ልዩ ልዩ ባህሪ ያለባቸው ሰዎች ይመስለኛል ይመስለኛል ጌታ አንዳን ሰው እንዲህ ያረገ ነው ልጄ ደረሰ ቁጡ መሸከም ይችላል ፈጣኑ መሸከም ይችላል እንትና ባስቀመው ቁጥር ወደኋላ የሚል ሰው ነው ወይስ እንደነ ሰው የሆነ ነው ልጄ እንዴት ነህ በእሳት ውስጥ ባለፍክ ጊዜ ካንተ ጋር ይሆናለሁ አሜን በውሃ ውስጥ ባለፍክ ጊዜም ካንተ ጋር ይሆናለሁ አሜን እናንተ አላውቃችሁም እንጂ ልባችሁን አስፉ አሁንም አይምሮ አያስፋ ከፊት የምጠብቀው ራእይ ትልቅ ነው አሜን ትልቅ ስራ አለ አሜን ብዙዎችን ገና ትይዛለህ አሜን ገና የከተማ ሀደራ አለ አሜን ገና የቸርች ሀደራ አለብህ አሜን አንድ ሰው ስልኩን ስለዘጋ ልብ አይውደቅ አሜን አንድ ሰው ፊቱን ስላጠቆረ ልብሽ አይውደቅ አሜን እግዚአብሔር ሌላ ጉዳይ ያዘጋጀልሻል አሜን እስኪ ቀኝ ከፋልግና ሌላ ሰው አለ ሌላ ሰው አለ ሌላ ቦታ አለ ሌላ ቦታ አለ ሌላ ከተማ አለ ሌላ ከተማ አለ ሌላ ሹመት አለ ሌላ ሹመት አለ አሜን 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 ሃሌሉያ ትዝ ይላችኋል ዳዊትና አብያ ዳዊት ትንቢት ያለው ሰው ነው ነቢይ እንደሚሆን ተባረክ ንጉስ እንደሚሆን ትልቅ ቦታ እንደሚደርስ አንድ ጊዜ ያ ባለገ ሰው ያሳዘነው የሱ በጎች እየጠበቀ ግብዣ አዘጋጀዛ ለሁሉ ሰው የሚሆን በስራ ተባረከው ነበርና ያለው እንዲህ ነው
داويت بملكام كان متنا لأرجم كذا بقولين تبكينا دموس تيجينا ناقل بيجاتي مساري على منم بنشلم منم دمانشلسو سلانتي ملكام يلا كويتنا لينيا تبلو سايكون لمانم يازعاج جو مسازاري اندالة سمتنا كذا مسا لينيا لزاري مساري ميون لاكل لبلو سو لاكل داود كتما غزغزو استياكلو بالله اسكمتو يتبكينا سيقال له بلو قرطة له بلو يا بالك سويوغن سيدب لك داويت يتبقى سيقال نبلا بالك سويو حبتامو سويوغن سيدب لك اندي بلو لمنو داويت مانو شفتا منشو ما يتاوك راسو يسي مانو عال سمتا بادو جمتو يتالي مبلا اي مبلا مبلا كرتو بسلام بمتا من تفتره سيدب لك اللي من عالي شفتا بلو باونت كلامك يا مطلق عزيز علي علي بلوال إن داود ما عنده قوام من خلاص يا علي إيه بقولين تبيك إندزي هني إندي هني إندي لينيان زارين أتفعله عندي سبلينيان إن يعني داود كتمال يا له وندو هلو أتفعله بلو بقول تاترسا إن أنت أرد ما تقول تادروج يا زوم مسارة أشون لبسا أشون لبسوم نو تناسوم إسات غورسو اسات بلتو داويت يمتانا يا تشاوا امرو كونجو سيت ابيجيا وروتا وتاچ منگد الله ترافيك ماكينا اندمي اسكوم داويت ناسكومچ داويت ابييت ابيجيا يبالالو ينهاول بالا ديتني داويت بالي اندسمونا نا بال مالت بالاگي بالي اندسمونا بالاجي بالا سد بدل سد بنتي علاش ندي ندي علي اني كو بالا بيتو ناي مي مارتش نو بتام ازنيالو انت ملكام سونه بوجين تبقى حال لما اني مي ازغاجو مسا ما يجبا نبره على درجه كين سوست سد سد بو حال سمي تشال بالاجي بلوان اراسو بالاجي شفتا بلوال سو سميتي علم جين داويت انت كو نغي نغوسن امتونو نغي نبي نامتونو سلانت تيم سميتي علم اي بالاغي بال تناغرو اندي تو قطال اند اكزيابير اين سو اراسو يمتال بتكب باسو لا يتنساسو اديميو عاشرنا بكيجي لك تشاي تشالو بالك يزي بر ريجيم اينور يانت اج اسفلغم راسو غزابي يقطوال انت غني باك اندا تادرغو انكو مبلع تشا كا غوس اندزي هوني زاري مبلع يلم جي نكي بيت مانغس يانتي نو امين امين زاري سو اندينسو تكيد تشا كا غباني نكي بيت مانغس انتي آمين زاري يا بارو كل نجا يكتلوها آمين آمين إيشام حاسابش سبسب بارجنا من دون متي علات إن أميليا إيه سدبة بقوجن تبك إيه سدبة إن إيه نو كرسنا عليك إيه سدوم ملك مسرات إيه تلو ملك مسرات أبا بالسطوم أبا ما ماني مسطال أي زاب يا دركان انت يجزيبرسو سيت نشبل ام بيبل بيتيت مساله بيجال تگلال گنگه نگوسيتي هون يقچال گيتا ما يلك تاو تملس دايت يالو اندي نو سله تعلق ايمروش گيتا يبارك امين امين سي امين امين باسر كنوس اي بالاگه بالو اموته بالو سموت ي داويت مساله يالم بالو سموت يا بكي اجي يلن راسو جيتا ليتو متاو ان زاري مساله يفلقالو امين انكردادون سينديونم تاو سينديو يالك انكرداد يالك سينديو اند نكل ان زاري يصلي لحالو امين انت يقر بتل انكون جيتا اغزابير بانت لا يتنسو سمونو يمتال امين هللويا امين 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 انت تشال بتل انكون جيتا ليتو يمتال امين
እስቀኝ ከፈርግና ጌታ ለይቶ ይመታል በሰንደ ጌታ ለይቶ ይመታል አሜን አሜን ማሰረን እንዳታነሳ ወደ ኪስም እንዳትሄድ ዳኛ ጋር እንዳትሄድ ጎደኝ እንዳትስ አንተ ምንም እንዳትል አንተ ስራን ስራ ስራ ምንድነው የሚያደርጉትን አያቆምና ይቅር በላቸው ይያሉ ወደፊት መቀጠል ነው አሜን ልጸልላችሁ አዎ ልጸልላችሁ አዎ 15 ቀን ሰጥቻለሁ የሰራዊት ጌታ እግዚአብሔር በ15 ቀን ውስጥ ይበቀላል አሜን 15 ቀን ሰጥቻለሁ አሜን አሜን በዚህ በ15 ቀን እግዚአብሔር ይበቀላል አሜን ሃሌሉያ አቡ ፋሴ እስቲ በዚህ በ15 ቀን ውስጥ በልሲ በዚህ በ15 ቀን ውስጥ እግዚአብሔር ይበቀላል እግዚአብሔር ይበቀላል አሜን አሜን ሃሌሉያ ይበቀላል እኔ ይሄ ነው ማየው አሜን በጌታ ፍቶኝ ነው የምናገረው እናንተ ያዘናችሁ ሰዎች ታው ዛሬ አንዱ አሳዝኗል ነገ ለብዙዎች አባት ሆናለ አሜን ቅማቲያስ አሜን ነገር ሰባ ታረግ አሜን አንተ ቃልን ሰባ አድርግ አሜን እግዚአብሔር ካንተ ጋር ይሆናል አሜን እግዚአብሔር ካንተ ጋር ይሆናል አሜን ሃሌሉያ አሜን አሜን 15 ቀን ሳይሞላ በርካታ ሰዎች ራሱ ስልክ የደወለ ሶሪ ማለት ጀምራል አሜን እግዚአብሔር ጠላትን ያስተነቅቀሃል አሜን ጠላትን ያስተነቅቀሃል አሜን ጠላትን ያስተነቅቀሃል አሜን ለዋታ የዋጣው ይተፋል አሜን ታሪካቱ ይቀየራል አሜን ሃሌሉያ አሜን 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 አላባርቴ ሎሶኮ ባሽክራባሴናስ አሜን አሜን ስለዚህ የምስራች አሜን ኢየሱስ ከይሁዳ ጋርም ኖርዋል ከቹኩሉ ጋርም ኖርዋል ከጴጥሮስ ጋር አንተ ሁሉን ቻል አሜን አሜን ጴጥሮስንም ቻል ካዲዩንም ቻል አንተ እርግጠኛ ነኝ ልንገራችሁ ሁለት እጅን ከፈርክ አሜን እርግጠኛ ነኝ ልንገራችሁ ከእጅ የወጣው ምርኮን አንድ አሜን ባንተ ህይወት ባንተ ኑሮ ባንተ ደም ባንተ ቢዝነስ ባንተ ስራ ላይ ቆሞ ትልቅ ቦታ ማዝ የፈልገው ያ ሰው በቅርብ ጊዜ ይሞታል አይደለም ተዘግዘቆ ይሰቀላል አሜን መንፈሱ ይሰቀላል አሜን መንፈሱ ይሰቀላል አሜን ተዘግዘቆ ይሰቀላል አሜን ኢየሱስ ጌታ ነው አሜን ባለፈው እንትና ስገስ የነበረው ሰው ይሄ ነው ተብሎ በየቦታ እስከሚወራ ድረስ አሜን አሜን እግዚአብሔር ይፈርድልሃል አሜን እዚህ ቀኝ ከፈርግና እግዚአብሔር ይፈርድልኛል እግዚአብሔር ይፈርድልኛል ድገሙና እግዚአብሔር ይፈርድልኛል እግዚአብሔር ይፈርድልኛል ድገሙና እግዚአብሔር ይፈርድልኛል እግዚአብሔር ይፈርድልኛል አሜን አሜን አንተ ግን እስከ ፍጻሜ ሂድ አሜን አንተ ግን እስከ ፍጻሜ ሂድ አሜን መልካም መሆንን ቀጥል አሜን ጥሩ መሆንን ቀጥል አሜን እንትና ጎዳ እንዳትል አሜን ቸርችን ባክ እንዳታደርግ አሜን አንተ አምልኮን ቀጥል አሜን እግዚአብሔር ጣልቃ ይገባሃል አሜን እግዚአብሔር ይበቀላል አሜን እግዚአብሔር ይበቀላል አሜን እግዚአብሔር ይበቀላል አሜን በቅርብ ጊዜ እንዲህ ይሆናል አሜን አሜን ይሄ ሰው ሞተ ተብሎ አልነበረ ጠፋ ተብሎ አልነበረ አንተ ግን የባሰ አምሮብህ አሜን አሜን ዮነ አዳድስ ማኪናዎችን ገስተ ገና በትዳር ተባረከ ገና በስራ ተባረከ ገና በኑሮ ተባረከ አሜን ኢየሱስ ጌታ ነው አሜን አንድ ጉዳይ ከእጅ ወጥቶ ከሆነ ገና ዝናኝ ጉዳይ ወደ እጅ ይገባል አሜን እግዚአብሔር አማራጭ ያበዛሃል አሜን አማራጭ ያበዛሃል አሜን አማራጭ ያበዛሃል አሜን ሃሌሉያ ስለዚህ ከዚህ በኋላ ጫካ ውስጥ አትቀመጡ አሜን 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 አትሉማ አሜን እስቲ ቀኝ ከፈርግና እግዚአብሔር ለይቶ ይመታል እግዚአብሔር ለይቶ ይመታል ድገሙ እስቲ አንዴ እግዚአብሔር ለይቶ ይመታል አንዴ ድገሙ እስቲ እግዚአብሔር ለይቶ ይመታል ልጸልላችሁ ከዚህ ወር ቀጥሎ ባለው ወር እግዚአብሔር በህይወት ስር ነቀል ለውጥ ያመጣል አሜን ስር ነቀል ለውጥ አሜን በኑሮ መለወጥ አሜን በፋይናንስ መለወጥ አሜን በትዳር መለወጥ አሜን በዛም መለወጥ አሜን በዛም መለወጥ አሜን ከዚህ በኋላ የቃርሚያ ህይወት ያበቃል አሜን
እየለመኑ መኖር ያበቃል አሜን የሰው እጅን ማየት ያበቃል አሜን ዝቅ ብሎ መኖር ያበቃል አሜን እግዚአብሔር አንተን ራስን በእግሪ ያቆማል አሜን አንተን ራስን በእግሪ ያቆማል አሜን እስያኔ እኔ ራሴ በእግሬ ቆማለሁ በል እኔ ራሴ በእግሬ ቆማለሁ ድገም እስያኔ እኔ ራሴ በእግሬ ቆማለሁ ስለዚህ ከዚህ በኋላ ማንንም አይሞክር አሜን ለማንንም ላገጫ አትሆኝ አሜን ይልቁንስ ገና በብዙ ቦታ ስላንተ በብዙ ቦታ አሜን አሜን ለብዙ ሰዎች አሜን አሜን መነጋገር ትሆናለህ አሜን እስከ ከዚህ በኋላ ብዙ ቦታ ላይ መነጋገር ይሆናል አሜን አትሉማ አሜን ለሰው የማይቻል እግዚአብሔር ይቻላል ድንቁ ኢየሱስ ድንቅ ያደርጋል ሻሎም ሃሌሉያ